قبر لاند هاجر هلونا قفلمات وساينو بهاجراتشن قبر مكفل يزيغنات كبر مارغاغاج اكرات تدرغوي وسدال يا غابيوش مينيستير قبر مكفل يزيغنات كبر مگلاج انديهون لمادرك يتلايو سراوچن يسرى اندميكين گلصوال تاكلاي مينيستير ابي احمد بهاجر اقف درجا قبر لهاجر كبر بميل ياسجمروت يا قبر نقناقي بروجرام اندو نو يا غابيوش مينيستير كقبر كفايوش غار يگنزابي ماشچبچانا يا مككر مدركوچن سياكايد قويتوال بزاريو لتن بمينيستيرو يا مسراق اديس ابا انستنيا قبر كفايوش قرنچاف صفات بيت كقبر ከፋዮሽ ጋር ውይይት አድርጓል በውይይት መድረኩ ላይ የገቢዎች ሚኒስቴር የታክስ ኦፕሬሽን ዘርፍ ሚኒስትር ዴታ መሰረት መስቀሌ በግብር አሰባሰቡ ላይ ተጠናክሮ መቀጠል አለበት ያሉትን ሐሳብ አንስተዋል ለህግ ተገዢ ለመሆን ፍላጎት የሌላቸው ሰዎች በቅጣት እንዲማሩ እናደርጋለን ማለት ነው ስለዚህ ይሄን የማድረግ ህግ የማስከበር ስራችንንና ተገቢ የሆነ አገልግሎት የመስጠት ስራችንን አጣጥመን እንሄዳለን እናንተ ሁላችሁ እዚህ የተገኛችሁ ግብር ከፋዮቻችን ባለድርሻ አካላት የኛ የሚኒስተር መስሪያ ቤታችንና የተጠሪ ተቋማት አመራሮችና ሰራተኞች ይሄ ወደ ኋላ የማንመለስበት የታክስ ህግ ተገዥነት ወደሚፈለገው ደረጃ እስኪደርስ ድረስ የምንሰራው ስራ መሆኑ ታውቆ ሁሉም በዚህ ዘንድ ተባባሪ እንዲሆን የሚጠበቅበትን አግራዊ ኃላፊነት እንዲወጣ ጥሪ ማቅረብ ፈልጋለሁ የገቢዎች ሚኒስቴር ምስራቅ የአዲስ አበባ አንስተኛ ግብር ከፋዮች ቅርንጫፍ ጽፈት ቤት ስራ አስኪያጅ በበኩላቸው በግብር አከፋፈሉ ላይ ያሉ ጉድለቶችንና በጎጎኖችን አንስተዋል በበጎ ነገሩ ማነሳው አንደኛው የአገልግሎት አሰጣጣችንና የገቢ አፈጻጸማችን ተሻለ ነው የነበረው ማለትም ያው ከገቢ አፈጻጸም አንፃር የ11 ወር ወደ 119% ነው አፈጻጸማችን ከአምና 11 ወር ጋር ስናነጻጽረው ወይ 34% እድገት አለው ስለዚህ አንዱ ከበጎም እናሳው ለዚህ ነው ለዚህ ደግሞ ግብር ከፋዮቻችንም መላው የክርንቻው ሰውቶ አማራርና ሰራተኛ የነበረው ቢና ቀላል ለሚባል አይደለም ስለዚህ ይሄ እንደ በጎ አይተናል ሁለተኛው ከአገልግሎት አስተጣጥ ጋር ኦሬዲ ተቋሙ መንግስትን ባስቀመጠው ዳይሬክሽን መሰረት ወደ ኤሌክትሮኒክስ ሲስተም ከመግባት አንፃር ሙሉ በሙሉ ሊባል በሚችለው ኢፋይል ለማድረግ ከዚህ በፊት ግብር ከፋይ በአካል መጥቶ ሲቸገር የነበረው ኦልሞስት 98.58% የሚሆን ግብር ከፋይ በቀጥታ ከቢሮ ከቤት ሆኖ ኦንላይን ያሳውቃል ክፍያውንም እንደዚሁ በኢፔመንት እና በቴሌብር በመገልገሉ አገልግሎት አሰጣጡ ላይ ትልቅ ለውጦችን አምጥቷል ተግዳሮት የምንለው እንግዲህ አንዱ ከኛ አገልግሎት አሰጣጥ ቅድም እንዳልኩት መጠነኛ ለውጦች አሉ ከዛ ያለፈ ግን የታክስ ተግዳሮቱ ግን አንዱ ህገወጥ ንግድ አለ ደረሰኝ አለመቁረጥ አለ ህገወጥ ደረሰኝ መጠቀም አለ እነዚህ ትልቁ ተግዳሮታችን ናቸው ስራ አስኪያጁ ሊጠናቀቅ 15 ቀናት በቀሩት በበጀት አመቱ የተገኙ ውጤቶችን ያነሱ ሲሆን ግብር ከፋዮች በቀጣይ ምን ማድረግ አለባቸው ያሉትንም ሐሳብ ጠቅሰዋል። መጀመሪያ ማስተማር ነው ፕሪንሲፕላችንም እናስተምራለን እናሳውቃለን ከዛ ያለፈ ደግሞ ወደ ተጠያቂነት እንሄዳለን ከዛ ያለፈም በተለይ ደግሞ ንቅናቄው ሊያግዘን የሚችለው ከባለድርሻ ጋር ማለት በቀጥታ ገቢ ባይሰበስቡም ለገቢ ትልቅ አስተዋጽኦ ያላቸው አሉ እንደ ንግድና ቀጠና ሚኒስቴር እንደ ፖሊስ እንደ ፍርድ ቤት የመሳሰሉት እነዚህ የፋይናንስ ተቋማት የመንግስት ተቋማት ትልቁ አደረሻዎች ስለሆኑ ከነሱ ጋር ንቅናቄ በተለይ ከነሱ ጋር ተቀራርበን እንዲሰራ ስለሚያግዘን ቀጣይ ይሄንን ከይካይት የተባለው እንግዲህ እያጠናከረን ይሄዳል በውይይቱ የተሳተፉ ግብር ከፋዮች በግብር አከፋፈል ሂደት ላይ ያላቸውን ጥያቄዎች አንስተዋል ወደ ካፒታል ከተወሰደ የሚታወቅበት ጊዜ እሱን ትንሽ ቢብራራ የኤክሳይዝ ታክስ የቅንጦት ታክስ ነው በደም የሚታወቅበት ግን መሰረታዊ ፍላጎታቸው በማይቀንስ ምክንያት የሚጣሉ በስኳር በጨው የሚጣሉ ነገሮች አላማውን የሳት አይደለም ወይ የህብረተሰቡን የኑሮ ጫና የሚያባብስ እንጂ እነሱ እንዲቀሩ ለምንድነው ሙግት ማታደርጉ መንግስት አሁን እየወሰዳቸው ያለ ትላልቅ የታክስ መሰረቱን ለማስፋት የሚያደርጋቸው እርምጃዎች አሉ ስፔሻሊ በዚህ አመት አሁን የጣራ ግብር ተብሎ የተጣለው ትልቅ በህብረተሰቡ ላይ ትልቅ ፍራቻና ትልቅ ጫና የፈጠረ ሆኖ አሁንም በየወረዳ ግብር መስሪያ ቤቶች ላይ ትልቅ ጫና ያለ ነው በተሳታፊዎች ለተነሱ ጥያቄዎችም የቅርንጫፍ ጽህፈት ቤቱ ስራ አስኪያጅ ምላሽና ማብራሪያ ሰጥተዋል የኤክሳይዝ ታክስ ምናልባት እኔ ጥያቄ ወይ ግልጽ አልሆነልኝም እንደሆነ አላውቅም እንጂ አንደኛ ኤክሳይዝ ታክስ የቅንጦት ዕቃ አለ የጤና ጎጂዎች አሉ
በተመሳሳይ ደግሞ 100% ተጨምሮ ደግሞ ለውጥ የማይመጡ ለምሳሌ አሁን ጨው አለ ስኳር አለ እነዚህ እነዚህ አሁን እየቆዩ ሲሄዱ በፊት መሰረታዊ ነገሮች ናቸው እየቆዩ ሲሄዱ ግን የጤና ችግር ሆኖ ይመጣሉ ከዚህ አንፃር የተደረጉ ስለሆነ ከትርጉሙ ጋራ የሚጋጩ አይደለም ፕሮፐርቲ ታክስ ጋር በተያዘ ከጣራ ግብር ጋር በተያዘ ለተቅላላው ቀት መነሳቱ ችግር የለውም ነገር ግን የዚህን ጉዳይ የሚያብራራ እዚህ ቤት የለም ምክንያቱም ይሄኛው የፌደራል ግብር ከፋይ ነው ፕሮፐርቲ ታክስ የፌደራል ታክስ ነው ታክስም ብቻ ሳይሆን የመዘጋጃ ቤት ገቢ ነው ከቀጣ ከታክስ ጋርም የሚገናኝ አይደለም ስለዚህ የአፈር ግብርና የቤት ግብር የሙኒሲፓሊቲ ታክስ እንጂ የታክስ አካልም አይደለም ባይዘው ስለዚህ አሁን ከተማ አስተዳደሩ እየወሰነ ያለው በ1937 ዓ.ም የወጣው አዋጅ አሻሽሎ አሁን እየተተገበረ ነው ያለው